የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ በዝርዝር ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። አየር ኃይል በህወሓት አማጺ ላይ ጠንካራ የተሳካ እርምጃ መውሰዱ ተገልጿል። የህወሓት አንድ ጄኔራል መመታቱ ተሰምተዋል። ከባድ መሳሪያዎቹም ወድመዋል። መከላከያ ሰራዊት በሽኔ ላይ የሚወስደውን ጠንካራ እርምጃ አጠናክሮ ቀጥሏል። ታግተው ከነበሩት ሰዎች ውስጥ የተወሰኑት እንዲለቀቁ ተደርገዋል። በትግራይ ጸረ ህወሓት ተቃውሞ እየተደረገ መሆኑ ተሰምተዋል። በርካቶች ታስረዋል። የሩሲያና ዩክሬን ውጊያ ከመቼውም ጊዜ በላይ ተባብሶ መቀጠሉ ተሰምተዋል። ቭላዲሚር ፑቲን ቆጣ ብለው ቀጭን ትዕዛዝ አስተላልፈዋል። ፕሬዚደንቱ በቀጣይ ቀናት ኪየቭ መያዝ አለባት ማለታቸው ተነግሯል። አሜሪካና ተባባሪዎቿ ከባድ መሳሪያ ለዩክሬን ድጋፍ ማድረጋቸው ተረጋግጧል። እነዚህና ሌሎችን መረጃዎችን የምትሰሙ ይሆናል። አብራችሁን ቆዩ። ህወሓትና የሽኔ ቡድን በመከላከያ ሰራዊት አይቀጡ ቅጣት እየተቀጡ መሆኑ ተገልጿል። መከላከያ ሰራዊት በሙሉ አቅሙ ወደ ማጥቃት እንደገባ መረጃዎች ወጥተዋል። በኦሮሚያ ክልል የሚንቀሳቀሰው የሽኔ ቡድን በትናንትናው ዕለት ከባድ የተባለ ድምሰሳ ተፈጽሞበታል። ዛሬም እርምጃው ብሶበት ቀጥሏል። በቅርቡ በደራ ጭፍጨፋ መፈጸሙን ተከትሎ በአካባቢው ላይ የተሰማራው መከላከያ ሰራዊትና ልዩ ኃይል በቡድኑ ላይ የተቀናጀ ጠንካራ እርምጃ እየወሰዱ መሆኑን የክልሉ መንግስት አስታውቋል። በደራና አካባቢዋ ቡድኑ ላይ በተከታታይ በተፈጸመ መብረቃዊ ጥቃት በርካታ የቡድኑ ተዋጊ መደምሰሱና መማረኩ ተገልጿል። ቡድኑ ሲጠቀምበት የነበረ ቀላልና ከባድ መሳሪያዎችም በሰራዊቱ እጅ ገብተዋል። በቡድኑ ታግተው ከነበሩ ሰዎች ውስጥም የተወሰኑት በመከላከያ ተጋድሎ እንዲለቀቁ መደረጋቸው ተገልጿል። ተጠናክሮ በቀጠለው ውጊያ የሽኔ ቡድን ከባድ ሰብአዊና ቁሳዊ ኪሳራ እንደደረሰበት ተገልጿል። ደራና አካባቢዋ ዳግም በአማጺው ጥቃት እንዳይደርስባቸው ለማድረግ ከፍተኛ ስራዎች እየሰሩ ይገኛል። በሌሎችም አካባቢዎች አማጺው ሽኔ ላይ ጠንካራ እርምጃ እየተወሰደበት ይገኛል። የሽኔ ቡድን በአሁኑ ሰዓት በመታራ፣ በአምቦ አካባቢ፣ በወለጋና በሰሜን ሸዋ አካባቢ በመከላከያ ሰራዊትና በልዩ ኃይል ከባድ እርምጃ እየተወሰደበት መሆኑ ተገልጿል። በአባይ በረሃም በዛሬው ዕለት ከባድ ውጊያ እየተደረገ መሆኑ ተሰምተዋል። የጥምር ጦሩን የተባበረ ጠንካራ ጥቃት መመከት ያቃተው አማጺ ቡድኑም ትጥቁን እያንጠባጠበ እየሸሸ ይገኛል። መንግስት በትናንትናው ዕለት በሰጠው መግለጫ ሽኔን ሙሉ በሙሉ ከኦሮሚያ ለማጥፋት አዲስ አቅጣጫ ተቀምጦ መከላከያ ሰራዊትና የክልል ጸጥታ ኃይሎች የተቀናጀ እርምጃ መውሰድ ጀምረዋል። ይህ በእንዲህ እያለ የህወሓት አማጺ በራያ በአየር ኃይል መደብደቡ ተረጋግጧል። የአማጺው ትልቁ ካምፕ ወደ አመድነት ተቀይሯል። አንድ ከፍተኛ አመራር በአየር ጥቃቱ መደምሰሱ ተነግሯል። በኮረም የአማጺ ወታደራዊ ካምፕ ላይ ተሳካ የአየር ጥቃት መፈጸሙ ተረጋግጧል። ዛሬ ጠዋት ላይ የአየር ኃይል ረቂቅ ድሮኖች አማጺውን አዘናግተው ድባቅ እንደመቱ ተሰምተዋል። በዚህም በርካታ የቡድኑ ተዋጊዎችና አንድ ወሳኝ ጄኔራል መደምሰሳቸው ተገልጿል። ከዚህም በተጨማሪ በካምፕ ውስጥ የነበሩ በርካታ ከባድ መሳሪያዎችና ወታደራዊ ተሽከርካሪዎች ወድመዋል። የቡድኑ ታንክን ጨምሮ ለግዳጅ ያሰለፋቸው መሳሪያዎችና ተዋጊ የሚያመላልስባቸው ተሳቢዎችን ወደ አመድነት ተቀይረዋል። ረቂቆቹ የአየር ኃይል ድሮኖች ያለምንም እንከን ተልእኮውን በትክክል ፈጽመዋል ተብሏል። በቡድኑ ላይ ከባድ ሰብአዊና ቁሳዊ ኪሳራም እንዲደርስበት አድርገዋል። ወደ ሌሎች መረጃዎች ስናልፍ ለጋሽ ሀገራት ለኢትዮጵያ የሚያደርጉትን ሰብአዊ ድጋፍ በእጥፍ እንዲጨምሩ ተጠይቀዋል። በኢትዮጵያ እርዳታ የሚሹ ሰዎች ቁጥር በመጨመሩ ለጋሽ ሀገራት የሚያደርጉትን ሰብአዊ ድጋፍ በእጥፍ እንዲያሳድጉ የዓለም ምግብ ፕሮግራም ጥሪ አቅርበዋል። የድርጅቱ የኢትዮጵያ ዳይሬክተር ተወካይ ሜተክ ማጅ ከኢዚያ ጋር ባደረጉት ቃለ ምልልስ በሰሜን ኢትዮጵያ በነበረው ጦርነትና በኦሮሚያና ሶማሌ ክልሎች የተከሰተው ድርቅ ተከትሎ በርካታ ሰዎች የሰብአዊ እርዳታ የሚያስፈልጋቸው መሆኑን ገልጸዋል። በጦርነቱና
በድርቁ ተጎጂ የሆኑ ከ11 ሚሊዮን በላይ ኢትዮጵያውያንና ከ700 ሺህ በላይ የተለያዩ ሀገራት ስደተኞች አሁን ላይ የለጋሾችን አስቸኳይ ድጋፍ ይፈልጋሉ ብለዋል። የዓለም ምግብ ፕሮግራም ለእነዚህ ተጎጂዎች የሰብአዊ ድጋፍ ለማድረስ ከ600 ሚሊዮን ዶላር በላይ ያስፈልጋል ብለዋል። በኢትዮጵያ በተለያዩ አካባቢዎች የሰብአዊ እርዳታ የሚያስፈልጋቸው ዜጎች ቁጥር ከፍተኛ መሆኑን በማንሳት እስከ ፈረንጆቹ ዓመት መጨረሻ ድረስም የሰብአዊ እርዳታ የሚፈልጉ ተጎጂዎች ቁጥር በትንሹ 20 ሚሊዮን እንደሚሆንም ገልጸዋል። ለተጎጂዎቹ የሚያስፈልገው ሰብአዊ እርዳታ ካለፈው ዓመት ጋር ሲነጻጸር በእጥፍ መጨመሩንም ጠቅሰዋል። ለጋሽ ሀገራት ለኢትዮጵያ የሚያደርጉትን ሰብአዊ እርዳታ በእጥፍ እንዲጨምሩም ጥሪ አቅርበዋል። የተረጂዎች ቁጥር በማሻቀቡ ምክንያት የዓለም ምግብ ፕሮግራም በሶማሌ ክልል ለእያንዳንዱ ተረጂ ሲሰጥ የነበረውን የ15 ኪሎ ግራም ወራዊ የጥራጥሬ ድጋፍ ወደ 12 ኪሎ ግራም መቀነሱንም ጠቅሰዋል። ላለፉት 3 ተከታታይ ወራት ኢትዮጵያ ውስጥ ለሚገኙ ስደተኞች የሚሰጠው የምግብ ድጎማ ከ18 በመቶ ወደ 16 በመቶ መቀነሱን ማስታውቀዋል። የኢትዮጵያ መንግስት በትግራይ ክልል የሰብአዊ ድጋፍን ለማጠናከር የወሰደውን የግጭት ማቆም ውሳኔንም አድንቀዋል። የሀገር ውስጥ ግብረሰናይ ድርጅቶች የእርዳታ ሰራተኞችና የሰብአዊ መብት ተቆርቋሪዎች ውሳኔውን በመልካም እንደተቀበሉትም ጠቅሰዋል። ከግጭት ማቆም ውሳኔ በኋላ የሰብአዊ እርዳታ የጫኑ 20 ተሽከርካሪዎችና አንድ ነዳጅ የጫነ ቦቴ ትግራይ ክልል መግባታቸው ተገልጿል። ሌሎች ተጨማሪ 35 ተሽከርካሪዎችም የአፋር ክልል ሰሜናዊ ምዕራብ ጫፍ መድረሳቸውን አረጋግጠዋል። የዓለም ምግብ ፕሮግራም በጦርነቱ በተጎዱ የአማራ የአፋር ክልል ዞኖች ውስጥ ባደረገው የምግብ ዋስትና ዳሰሳ በአካባቢ ከሚኖሩ 98 በመቶ ያህሉ ለከፋ የምግብ ዋስትና ችግር መዳረጋቸውም ተረጋግጧል። በሌላ መረጃ ትግራይ ህዝባዊ ተቃውሞ መቀስቀሱ እየተገለጸ ይገኛል። ህወሓት የሰብአዊ ድጋፉን ለተረጂዎቹ ሳይሆን ለተዋጊው እያከፋፈለው መሆኑ ተገልጿል። የህወሓት አማጺ በትግራይ ከፍተኛ ተቃውሞ እንደተነሳበት ተሰምተዋል። አማጺው የኃይል አማራጭ እየተጠቀመ መሆኑ ተሰምተዋል። በርካታ ሰዎች መታሰራቸውና ድብደባ እንደተፈጸመባቸው ተገልጿል። በተለይም ደግሞ የመቀለ ከተማ ነዋሪ በህወሓት ላይ በድፍረት አደባባይ በመውጣት ተቃውሞ እስከ ማሰማት ደርሰዋል። ነዋሪው በአንድ ድምፅ ጦርነት በቃን ብለዋል። ሰሞኑን እየገቡ ያሉ ሰብአዊ እርዳታዎች በተገቢ መልኩ ለሚያስፈልጋቸው አካላት እየተላለፈ ባለመሆኑ ህዝቡ ተቃውሞ እያሰማም ይገኛል። ቡድኑ የተወሰኑትን በማከፋፈል አልቋል በሚል ለተዋጊዎቹ እየወሰደው ይገኛል ተብሏል። በቅርቡ ወጣ አንድ ሪፖርት መንግስት የተኩስ አቁም ማድረጉን ተከትሎ ወደ ትግራይ የገቡ ሰብአዊ ድጋፎች በትክክል ለተጎጂው ህብረተሰብ እየደረሰ አይደለም በማለት መግለጹ ይታወቃል። ወደ ሌላ መረጃ ስናልፍ የሩሲያና ዩክሬን ውጊያ ከመቼውም ጊዜ በላይ ተባብሶ መቀጠሉ ተሰምተዋል። ቭላዲሚር ፑቲን የሩሲያ ወታደሮች ግዴታቸውን በአስቸኳይ ከፍጻሜ እንዲያደርሱ በማለት ቆጣ ብለው ቀጭን ትዕዛዝ አስተላልፈዋል። ፕሬዚደንቱ በቀጣይ ቀናት ኪየቭ መያዝ አለባት ማለታቸው ተገልጿል። የምዕራባውያን ጫና በሩሲያ ላይ ከመቼውም ጊዜ በላይ በበረታበት ወቅት ሩሲያ ዩክሬን ላይ ተጨማሪ ከባድ ጥቃቶችን እንደምትሰነዝር ተገልጿል። የሩሲያ ጦር በአየር በምድር ያልተቋረጠ ጥቃት በመሰንዘር ዋና ከተማዋን ጨምሮ ሌሎችንም ቁልፍ ቦታዎችን ለመያዝ በሙሉ አቅሙ እርምጃ መውሰድ ጀምሯል። በተፈጸሙ የአየር ድብደባዎችም የዩክሬን ጦር ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ተብሏል። በአሁኑ ሰዓት ምዕራባውያን ለማዳን እየተረባረቡላት ያለችው ኪየቭ ሙሉ በሙሉ በሩሲያ ወታደሮች ከበባ ውስጥ ገብታለችም ተብሏል። በአጠረ ጊዜም ከተማዋ ተይዛ ጦርነቱ ፍጻሜው የፈጠነ ይሆናል ተብሏል። በተመሳሳይ መረጃ አሜሪካና ሌሎች ምዕራባውያን ለዩክሬን ከፍተኛ የጦር መሳሪያ ድጋፍ እያደረጉ መሆኑ ይፋ ወጥቷል። በዛሬው ዕለት በወጣ አንድ ሪፖርት አሜሪካ በርካታ ቁጥር ያላቸው ሰው አልባ አውሮፕላኖችን ወይም ድሮኖችን ለዩክሬን ድጋፍ መስጠቷ ተገልጿል። እነዚህ ድሮኖች እጅግ የረቀቁ መሆናቸውም ተሰምተዋል። አሜሪካ ከዚህ ቀደም
ተዋጊ ጀት ለዩክሬን ድጋፍ እንዳደረገችም ተሰምቷል። በቅርቡ ጆ ባይደን አሜሪካ ሩሲያን የሚዋጋ ወታደር ወደ ዩክሬን አታስገባም፣ ሌሎች ድጋፎችን ለማድረግ ግን ዝግጁ ናት፣ ከኔቶ ሀገራት ጋርም ከስምምነት ደርሳለች ማለታቸው ይታወቃል። እንግሊዝ፣ ጀርመን፣ ግሪክ እና አውስትራሊያም ለዩክሬን ከባድ መሳሪያዎችን ድጋፍ ማድረጋቸው ተገልጿል። ሀገራቱ አየር መቃወሚያ፣ የጸረ ታንክና ሌሎችንም መሳሪያዎች ዩክሬን እንዲገቡ አድርገዋል። ሀገራቱ ዋና ከተማዋ በዩክሬን እጅ እንዳትገባ ከፍተኛ ርብርብ በማድረግ ላይ ናቸውም ተብሏል። ከአሜሪካና ከሌሎችም ሀገራት የሚላኩት መሳሪያዎች በዋናነት ኬቭን ለማዳን ጥቅም ላይ የሚውሉ ናቸው ተብሏል። ምዕራባውያን ሀገራት ሩሲያን ለማንበርከክ የተለያዩ ማዕቀቦችን እየጣሉ ቢቆዩም አሁን ደግሞ በቀጥታ በጦር መሳሪያ ዩክሬንን መደገፍ ጀምረዋል። በቅርቡ ቭላዲሚር ፑቲን ለዩክሬን መንግስት ወታደራዊ ድጋፍ የሚያደርጉ ሀገራትን ማስጠንቀቃቸው ይታወቃል። የኔቶ አባል ሀገራት ከባባድ መሳሪያዎችን ወደ ዩክሬን ለመላክ በትናንትናው ዕለት መስማማታቸው ይታወቃል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።